የጃዝ ቤዚክ ቅኝት የጎስፕል ቅኝት ነው። ይሄ ቀጥታ ከአፍሪካ ሄደ ነገር ነው። ከአፍሪካ ሄደ ደግሞ ሲባል ኢትዮጵያ ዛውስት እንዳለ ማወቅ አለብን ማለት ነው። ይሄ ቅኝት በብዛት የሚሰራበት እዛ አካባቢ ስለሆነ ማለት ነው። ወደ ምዕራብ አፍሪካም እንዴት እንደሄደ እንግዲህ እናስበው። ወደ አውሮፓ ከመሄዳችን በፊት ብዙ ሺህ ዓመት ብዙ 10 ሺህ ዓመቶች ህዝቡ አፍሪካ ውስጥ ብዙ እንቅስቃሴ ያካሄዷል። ስለዚህ ይሄ በታሪክ ብዙ ባይወራም ወይንም ፈረንጆች ስለኛ ሲያወሩ ባይጠቅሱትም ይሄንን መጠቀስ አለበት ማለት ነው። ስለዚህ ስለ ጃዝ ስናወራ ስለ ኒዮሊቲክ ባህሎች ማውራት አለበት። ኒዮሊቲክ ባህል ምንድን ነው? ኒዮሊቲክ ባህል የዛሬ 12000 ዓመት የተደረገ ነገር የተጀመረ ነገር ምንድን ነው? ኒዮሊቲክ ማለት ከብት ማርባት፣ እርሻ መከተም፣ ይሄ ደግሞ ሸክላ ስራ አንድ ላይ የተገኙበት አብዮት ነው። ከዛ በፊት ሰው ወይ እያደነ ይበላል ወይም በተፈጥሮ የሚበቅሉትን አዝርት እየዞረ እየለቀመ እሱን ይበላል። አሁን ሰው ራሱ መዝራት አዝርቶ ማብቀል ስልጣኔ ጀመረ። ይሄ የሆነው የት ነው? ነጭ አባይና ጥቁር አባይ የሚገናኙበት አካባቢ ማለት ነው። ይሄ ኒዮሊቲክ ባህል ከኢትዮጵያ ጋር የሚያገናኘው ምንድን ነው? አፍሮ ኤዚያቲክ የሚባል ቋንቋ ነበረው። አፍሮ ኤዚያቲክ ቋንቋ ማለት እንግዲህ እዚህ አገር የተፈጠሩ ቋንቋ ቤተሰቦች ናቸው። እሺ፣ ሴማዊ ቋንቋዎች አሉ እዛ ውስጥ፣ ኩሻዊ ቋንቋዎች አሉ እዛ ውስጥ፣ ሌላ ደግሞ የናይሎት ቋንቋዎች አሉ ሱዳን የሚወሩት። ይሄ ሱዳን፣ ኢትዮጵያ፣ ሶማሌ፣ ኤርትራ፣ ጅቡቲ የሚለውን አካባቢ ይይዛል ኒዮሊቲክ ባህል ሲባል። ከዚህ እንግዲህ ወደ ምዕራብ አፍሪካ አንድ 7600 ዓመት በወሰደ ፕሮሴስ ይሄ ቋንቋ፣ ይሄ ባህል፣ ይሄ ከብት ርቢ ተስፋፍቷል። ወደዛ ብቻ ሳይሆን ወደ እስራኤልም፣ ወደ ሶሪያም፣ ወደ አረቢያም፣ ወደ ህንዶችም እንዲህ መስፋፋት እንዴት ከሰው ጋር አብሮ ማለት ነው። እንግዲህ አብሮ ሙዚቃ ሄዷል ማለት ነው። ቋንቋ ከሄደ ሙዚቃ አብሮ አለ። ቋንቋና ሙዚቃ አብረው ናቸው፣ አይለያዩም። በኋላ ነው የተለያዩት። እና ጃዝ ስንል እንግዲህ የአፍሪካ ኤሌመንቱን እዛ ውስጥ ስንከት የግድ ኢትዮጵያ ይገባል፣ እዛ ውስጥ የግድ ሶማሌ ይገባል፣ ሱዳን ይገባል፣ ደቡብ አፍሪካ ይገባል። ምክንያቱም ብዙ ዓመት ግን እንቅስቃሴ ነበር፣ የሙዚቃ የማሳደግ እንቅስቃሴ። ያ ሄደና ከአውሮፓ ሙዚቃዎች ጋር ተገናኝቶ ምን ብሎ ኒውኦርሊንስ የሚባል ከተማ ውስጥ ኒውኦርሊንስ የሚባል ከተማ ማለት ምንድን ነው? ሚሲሲፒ የሚባል ወንዝ አለ፣ ለአሜሪካ እንደ አባይ ትልቁ ወንዝ ማለት ነው። ለሰሜን አሜሪካ ሚሲሲፒ ወንዝ ላይ ካናዳ አካባቢ መነጭና አሜሪካን እንዲሰንጥቆ በቺካጎ በምናምን አድርጎ ወርዶ ገልፍ ኦፍ ሜክሲኮ የሚፈስ ነው። ልክ የሚፈስበት ቦታ ላይ ልክ አባይ ግብፅ እንደሆነችው ሉዊዚያና የምትባል ከተማ አለች። ሚሲሲፒ ዴልታ ደግሞ አለ እዛ ጋር። ሚሲሲፒ ዴልታ ብሉዝ የተፈጠረበት ቦታ ነው። ኒው ኦርሊንስ ደግሞ የብዙ ባህሎች ክምችት። ኒው ኦርሊንስ የአሜሪካ አልነበረችም። ስለዚህ የፈረንሳይ በነበረች ጊዜ ሄሻኖች መጥተዋል እና ለጃዝ ታሪክ ዋና ቁልፍ ሄሻኖች ናቸው። ማአት ህዝብ የስፓኒሽ፣ የፈረንሳይ፣ የፖርቹጋል ምናምን ክምችት ደግሞ አካባቢው ኢኮኖሚክ አክቲቪቲ ነበር። ከዛ ኒው ኦርሊንስ አካባቢ ምን ሆነ? የዴልታ ሙዚቃ የሚጫወቱ ሰዎች ከሚሲሲፒ አካባቢ ከሄቲ የመጡ ሰዎች እንደዚህ ኮንጎ ስኩዌር የሚባል ቦታ ነበረ፣ እንደ አደባባይ ህዝብ የሚሰባሰብበት። ሁሉም በየጎሳው ሙዚቃ ይጫወት ነበር ኮንጎ ስኩዌር። እና ኮንጎ ስኩዌር ያሉ ሙዚቃዎች ናቸው እንደ ውቤ በረሃ አይነት ሰፈር የገቡት። እና ኒው ኦርሊንስ ውስጥ እነን ሉዊ አርምስትሮንግ የተወለዱበት ሰፈር ነው ማለት ነው። ቀይ መብራት ሰፈር ነው፣ ሴተኛ አዳሪዎች ሰፈር ነው፣ የመጠጥ ሰፈር ነው። ያጠገቡ ደግሞ የአሜሪካ ኔቪ ያርድ ነበር። ወታደሮቹም እዛ ያዘወትሩ ነበር። በጣም ሞቅ ያለ ሰፈር ነበር እና እያንዳንዷ መጠጥ ቤት ውስጥ ባንድ ነበር። ባንዶቹም ከኮንጎ ስኩዌር ነው የሚለቀሙት እና የእነሱ ሙዚቃ ነው የተወደደው፣ ህዝቡን ለመሳብ የቻለው የእነሱ የቀላቀሉት ነገር ማለት ነው። ዜማው የእንግሊዝ ሊሆን ይችላል፣ ምቱ የሄቲ ሊሆን ይችላል፣ ሃርሞኒው እንዲህ ቅልቅል ነገሮች ናቸው። እና ይሄ ሲታሽ ነው እንግዲህ ጃዝ መሆን የቻለው። የብዙ ህዝብ ክምችት መሆኑን አንዱ ይታወቅ ጃዝ።
ብዙ ህዝቦች ተገናኝተው ሙዚቃቸውን ሲያሻሹት ተአምር ይፈጠራል እና እሱ አንድ ውጤት እንደሆነ ይታወቅ። ሴም በክላሲካል ሙዚቃ የሆነው በሮማንቲክ ሙዚቃ የሆነው በመቃም በአረቦቹ ጊዜ ሙዚቃ የሆነው ከዛም በፊት የግብጾቹ ጊዜ ደግሞ አለ በፊት ሁሌ የሆነ ህዝብ አንድ ላይ ተገናኝቶ ማአት ህዝብ ሙዚቃውን ሲቀላቅል የሆነ ተአምር ይፈጠራል። ሶ ጃዝ አንዱ ይሄ ነው። ልክ ክላሲክ ሮማንቲክ ያለና ሮማንቲክ ራሱን አፈረሰ ገብቶ የሆነ ኬዎስ ውስጥ ገብቶ ስለዚህ ያን ሙዚቃ ያዳነው ጃዝ ነው። የሃያኛው ክፍለ ዘመን ሙዚቃ ነው ጃዝ። ከአሜሪካ ኒው ኦርሊየንስ የተፈጠረ ሙዚቃ ነው። የብዙ ህዝቦች ክምችት ሙዚቃ ነው። ከዛ ሌላኛው ደግሞ ጃዝን እንትን ያደረገው የክላሲካል ሙዚቃ ቴክኒኮች ያጠኑ ሰዎች ይህን ባህላዊ ህዝባዊ ሙዚቃን ይወስዱና እዛ ውስጥ ገብተው እነዚህን ቴክኒኮች ሲያቀላቅሏቸው ለጃዝ መፈጠር የረዳውን አንድ ትልቁ ዘውግ ምንድን ነው? ራግ ታይም ይባላል። ራግ ታይም የፒያኖ ሙዚቃ ነው እና የአውሮፓን ሙዚቃ ኮንሴፕቶች፣ የሃርሞኒ ኮንሴፕቶች እና ሪዝም፣ የአፍሪካ ሪዝም እና ሜሎዲውን ደግሞ ስታዩት ጎስፕልም ነው። የእንግሊዝ ደግሞ ህዝብ የአይሪሽ ቡና ቤት ዘፈኖች ናቸው። በጣም መስፈን ይወዳሉ እንግሊዞች። ብዙ አሁን እኛ የምናውቀው ሙዚቃ የቦብ ማርሊ ጭምር የእንግሊዝ ሙዚቃዎች መሆናቸው ማወቅ አለብን፣ ዜማዎቹ፣ ቅኝቶቹ። ስለዚህ እንግሊዝ ምን ያህል በዓለም እንደተስፋፋ ይነግረናል ይሄ ማለት ነው። ሶ ጃዝ ይህንን ነገሮች ቀይጦ ጥቁር አሜሪካኖች እዚህ ኒው ኦርሊንስ የምትባል ከተማ ውስጥ ይሄ ውቤ በረሃ አይነት ሰፈር ውስጥ ስቶሪቪል ይባላል ከተማ። ስለዚህ ስቶሪቪል ብላችሁ ጉግል አድርጋችሁ ብታጠኑት የዚህን አካባቢ ታሪክ ታያላችሁ።